ውድና የተከበራችሁ የዩቱብ ቻናል ቤተሰቦች፣ ሙስሊም ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? እኔ በጣም ሰላም ነኝ። ዛሬ ኢንሻአላህ ሁለት ነገሮች ይዤ ወደ እናንተ ብቅ ብያለሁ። ኢንሻአላህ እስከ መጨረሻ ለመከታተል ሞክሩ ማለት ነው። አንደኛ አፋልጉኝ ጥሪ ነው ማለት ነው። በዚህ በስክሪኑ ላይ የምታዩት ወጣት ወንድማችን ኑሪ እብሮ አሊ ይባላል። ተወልዶ ያደገው በኢትዮጵያ ያው ኢትዮጵያዊ ነው። በደቡብ ክልል በስልጤ ዞን ጎፍለላ ወረዳ እዛው ጎፍለላ ቀበሌ ላይ ነው ተወልዶ ያደገው ማለት ነው። የጠፋው ሳውዲ ላይ ነው። ከመጣ 2 ዓመት ሆነዋል። ያው ሪያድ ላይ እየሰራ ነበር። ሪያድ ላይ እየሰራ ሳለ እስር ቤት ገብተዋል የሚለውን ቤተሰቦቹ ሰምተዋሉ። ነገር ግን እስር ቤት ይኑር አይኑር አላወቁትም ማለት ነው። ምናልባት እስር ቤት ላይ ሆናችሁ ይህንን ልጅ የሚታውቁት ወይም ይህንን የሚከታተሉት ካላችሁ፣ ሌላም ቦታ ላይ ሼር ካደረጋችሁ ማንም ሰው ይህንን ልጅ የሚታውቁት እስር ቤት ላይ ሆናችሁ ካላችሁት ወይም ከእስር ቤት ውጭ ሌላ ቦታ ላይ ያገኛችሁት ካላችሁ እንድትጠቅሙት በአክብሮት እንጠይቃለን ማለት ነው። ኢንሻአላህ ምናልባት ካገኛችሁት ጥቆማን የሚታደርሱበትን ቁጥር በዚህ በስክሪኑ ላይ የሚታዩት በዛ ቁጥር ላይ ደውላችሁ እንድታሳውቁኝ በአክብሮት ጠይቃለሁ ማለት ነው። ልጅቱ የእሱ እህት ነች። ሸምሲያ እብሮ አሊ ትባላለች ማለት ነው። የልጁ ስም ኑሪ እብሮ አሊ ነው ማለት ነው። ተወልዶ ያደገው አሁን የሚደግማለሁ በኢትዮጵያዊ ነው። በደቡብ ክልል በስልጤ ዞን በጎፍለላ ወረዳ እዛ ጎፍለላ ቀበሌ ላይ ተወልዶ ያደገ ነው ማለት ነው። ከጠፋ 1 ዓመት ሆነዋል። አሁን የሚመጣው ኢደል አድሃ ፊት ለፊት ላይ የሚመጣ ሄዳችን ያው 8 ወር ነው፣ 10 ወር አጠቃላይ ማለት ነው። ባቸው እንደዚህ ማለት ይቻላል። የሚመጣው ኢድ 1 ዓመት ነው ማለት ነው ከጠፋ። ስለዛ ኢንሻላህ ይህንን ልጅ ምናልባት ያው ያያችሁት ካላችሁ እስር ቤትም ላይ በማንኛውም ቦታ ላይ ያገኛችሁት ካላችሁት በዚህ በሚታዩት ስልክ ቁጥር እንድታሳውቁልኝ በአክብሮት ጠይቃለሁ ማለት ነው። ወደ ሁለተኛ ስናልፍ፣ ሁለተኛ ደግሞ የኡስታዝ ፈርሃን የዩቱብ ቻናል ተዘግተዋል። ኡስታዝ ፈርሃን ማን እንደሆነ ለእናንተ ማስረዳት አያስፈልግም ብዬ ተስፋ አድርጋለሁ። ምናልባት የማታውቁትን ካላችሁ በእኔ ስሩ ዘርፍ በጣም ጎበዝ የሆነ ኡስታዝ ነው። ብዙ ነገር የተማርኩበት እናንተም እንደዛው የተማራችሁበት ብዬ ተስፋ አድርጋለሁ። የእሱ ዩቱብ ቻናል ተዘግተዋል። ስለዛ ሁላችሁም በቻላችሁ ጠቅም ሊንኩን ታች ላይ አስቀምጣለሁ። አዲሱን ቻናል ይከፍተዋል። እዛ ላይ ሰብስክራይብ በማድረግ እናንተ ተጠቅሙ፣ እሱን መበረታቱ ማለት ነው። እንደዚህ ነው የሚላችሁት። ያው እርስ በራስ መደጋገፍ አለብን ማለት ነው። በቻልነው አቅም ሁላችንም ሰብስክራይብ አድርገን እንከታተል፣ እሱን የምናበረታተ ቻናል ተዘግተዋል፣ አዲስ ከፍተዋል ማለት ነው። ኢንሻላህ ሰብስክራይብ አድርጋችሁ ትከታተላላችሁ ተስፋ አድርጋለሁ። እንደምትታዘዙትን ተስፋ አድርጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።